እውነታ ነው። በቅርቡ ባስተላለፍነው ዘገባ ባንድ ብሔር የበላይነት የሚሽከረከረውን የኢትዮጵያን የመከላከያ ሰራዊት ገመና ጋሃድ አውጥተን ማቅረባችን ይታወሳል። በዚህ ዝግጅት የምናቀርብላችሁ መረጃ ደግሞ ወያኔ በወታደራዊ ተቋማት ውስጥ ይሁን በሌሎች አስተዳደራዊ ኢኮኖሚያዊ አካዳሚያዊና ሌሎች ተቋማት ውስጥ ለምን ዘረኛ አደረጃጀትና ስራ ለማስፋፋት እንደፈለገ የሚያሳይ ይሆናል። ቀና አመለካከትና ጤነኛ አምሮ ያላቸውን ዜጎች በሙሉ ግራ ሲያጋባ ይኖረውን ይህን ለማንም የማይበጅ ወያኔን የዘረኛነት እብደት መረዳት የሚቻለው በዚህ ሰነድ የቀረበውን መረጃ በሚገባ በማጤን ብቻ ነው የሚል እምነት አለን። ይህ ሰነድ መለስና በዙሪያው ያሰባሰባቸው ዘረኞችና ለዚህ ዘረኛ በሽክርና ለማገልገል የቆረጡ ከተለያዩ ብሔረሰቦች የተውጣጡ ሆድ አደሮች ለምን ይህንን አደገኛ ዘረኛ ስርዓት በሀገራችን ለመትከልና እድሜውንም ለማራዘም እንደሚጥሩና በሀገርና በህዝብ ላይ ከፍተኛ ወንጀል በመፈጸም ላይ እንደሚገኙ ቁልጭ አድርጎ ያሳያል። መለስ ዜናዊ በ1989 ዓመተ ምህረት ለአዲስ አበባ አስተዳደርና ለመከላከያ ሚኒስቴር መስሪያ ቤት ለ25 የወያኔ ጦር መኮንኖች ለያንዳንዳቸው በሽልማት በአዲስ አበባ ውስጥ 500 ካሬ ሜትር አንደኛ ደረጃ መሬት እንዲሰጣቸው ትዕዛዝ አስተላለፈ። በትዕዛዙ መሰረትም ለሁሉም መኮንኖች ቦሌ መድኃኔዓለም ፊት ለፊት የሚገኙ ቦታዎች እየተሸነሸኑ ተሰጣቸው። መሬቱን እንዲሰጣቸው ብቻ ሳይሆን ከሙገር ሲሚንቶ ፋብሪካ ቅድሚያ እንዲያገኙ፣ ሲሚንቶውን የሚያጓጉዙበት መኪና መከላከያ እንዲመድብላቸው፣ ሌሎች የዶዘርና የግሪደር የግንባታ መሳሪያዎች ደግሞ የመከላከያ መሐንዲስ ዋና መምሪያ እንዲሸፍን ተደረገ። ለግንባታው የሚያስፈልጉት ሌሎች ወጪዎችን በዘረፋ ካሟሉ በኋላ ከአንድ እስከ ሰባት ፎቆች የሚደርሱ ዘመናዊ ህንጻዎችን ገነቡ። በአሁኑ ሰዓትም እነዚህን ዘመናዊ ህንጻዎች በከፍተኛ ዋጋ አከራይተው በመንግሥት ቤቶች ውስጥ ይኖራሉ። የነዚህ ወያኔ ጦር መኮንኖች ስም ዝርዝር የጎሳ ጀርባቸውና መለስ ዜናዊ አዲስ አበባን ከተማ በመዝረፍ በሰጣቸው መሬት አማካኝነት ያከማቹት ሀብት እንደሚከተለው ይቀርባል። አንደኛ፣ ሌተናንት ጀነራል ጻድቃን ገብረትንሳይ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ የኪራይ መጠን በገንዘብ ሲሰላ 25000 የኢትዮጵያ ብር ከአራት ዓመት በፊት፣ ብሔር ትግራይ። ሁለተኛ፣ ጀነራል ሳሞራ የኑስ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ የኪራይ መጠን በገንዘብ ሲሰላ 28000 የኢትዮጵያ ብር፣ ብሔር ትግራይ። ሶስተኛ፣ ሌተናንት ጀነራል ታደሰ ወረደ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ የኪራይ መጠን በገንዘብ ሲሰላ 38000 የኢትዮጵያ ብር፣ ብሔር ትግራይ። አራተኛ፣ ሌተናንት ጀነራል ገዛኢ አበራ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ የኪራይ መጠን በገንዘብ ሲሰላ 170000 ብር፣ ብሔር ትግራይ። አምስተኛ፣ ሌተናንት ጀነራል ብርሃነ ነጋሽ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ የኪራይ መጠን በገንዘብ ሲሰላ 38000 የኢትዮጵያ ብር፣ ብሔር ትግራይ። ስድስተኛ፣ ሌተናንት ጀነራል ሰዓረ መኮንን ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ የኪራይ መጠን በገንዘብ ሲሰላ 35000 የኢትዮጵያ ብር፣ ብሔር ትግራይ። ሰባተኛ፣ ሌተናንት ጀነራል አበባው ታደሰ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ በአሁኑ ጊዜ ቦታቸውን በ1.2 ሚሊዮን መሸጣቸው ተረጋግጧል፣ ብሔር አገው። ስምንተኛ፣ ሜጀር ጀነራል አበባው ተክለ ሃይማኖት ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ በአሁኑ ጊዜ ቦታውን በ2.5 ሚሊዮን ብር መሸጣቸው ተረጋግጧል፣ ብሔር ትግራይ። ዘጠነኛ፣ ሜጀር ጀነራል አብርሃ ወልደ ገብርኤል ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ ኪራይ በገንዘብ ሲሰላ 34000 የኢትዮጵያ ብር፣ ብሔር ትግራይ። አስረኛ፣ ሜጀር ጀነራል ዮሐንስ ገብረ መስቀል ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ ኪራይ በገንዘብ ሲሰላ 28000 የኢትዮጵያ ብር፣ ብሔር ትግራይ። 11ኛ፣ ሜጀር ጀነራል አባዱላ ገመዳ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ ኪራይ በገንዘብ ሲሰላ 45000 የኢትዮጵያ ብር፣ ብሔር ትግራይና ኦሮሞ። 12ኛ፣ ሜጀር ጀነራል አለሙ አየለ ህንጻ የሚገኝበት ቦታ ቦሌ ክፍለ ከተማ፣ ወርሃዊ ኪራይ በገንዘብ ሲሰላ፣ በአሁኑ ጊዜ ቦታውን በ1.7 ሚሊዮን ብር መሸጣቸው ተረጋግጧል፣ ብሔር አገው። 13ኛ፣ ሜጀር ጀነራል ስዩም ሃጎስ ህንጻ የሚገኝበት ቦታ ቦሌ ክፍለ ከተማ፣
ورهاوي كراي بغنزب سي سلا حاس منتشي ايتوبيا بر بيهير تغراي سرالتنيا ميجر جنرال قبرق زيابير مبراتو انتاوي ميجيني بات بوتا بوليك فلكتما يور كراي بغنزب سي سلا عرباشي ايتوبيا بر بيهير تغراي اسرالتنيا ميجر جنرال باچ عدبالي انتاوي ميجيني بات بوتا بوليك فلكتما يور كراي متن بغنزب سي سلا حاشي ايتوبيا بر بيهير اورمو اسرالتنيا ብርጋዴር ጀነራል ታደሰ ጋውና ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ በአሁኑ ጊዜ መሬቱን በ1.2 ሚሊዮን ብር መሸጣቸው ተረጋግጧል ብሄር ትግራይ 18ኛ ብርጋዴር ጀነራል ተክላይ አሸብር ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ የኪራይ መጠን 60 ሺህ የኢትዮጵያ ብር ብሄር ትግራይ 19ኛ ብርጋዴር ጀነራል ፍሳሐ ኪዳኔ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ ورهاوي كراي متن بغنزب سيسلا 30 شي ايتوبيا بر بهير تغراي حاينيا برغادير جنرال باتريس انصاوي ميگنيبت بوتا بوليك كفله كتما ورهاوي كراي بغنزب سيسلا 34 شي ايتوبيا بر بهير تغراي حاي اندنيا برغادير جنرال مسفن اماره انصاوي ميگنيبت بوتا بوليك كفله كتما ورهاوي كراي بغنزب سيسلا 23 شي ايتوبيا بر بهير تغراي አውለተኛ ብርጋዴር ጀነራል ምግበ ኃይለ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ የህንጻው ኪራይ በገንዘብ ሲሰላ 20 ሺህ የኢትዮጵያ ብር ብሄር ትግራይ 23ኛ ብርጋዴር ጀነራል ሐለፎም ቸንቶ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ የወር ኪራይ መጠን 22 ሺህ የኢትዮጵያ ብር ብሄር ትግራይ 24ኛ ኮሎኔል ታደሰ ንጉሴ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ የወር ኪራይ መጠን በገንዘብ ሲሰላ 48 ሺህ የኢትዮጵያ ብር ብሄር ትግራይ 25ኛ ኮሎኔል ጻሃየ መንጁስ ህንጻው የሚገኝበት ቦታ ቦሌ ክፍለ ከተማ በአሁኑ ጊዜ መሬቱን በ1.2 ሚሊዮን ብር መሸጣቸው ተረጋግጧል ብሄር ትግራይ ከላይ ከተጠቀሰው በተጨማሪ ወያኔ ለጦር አለቆች የሚሰጠው ጥቅማ ጥቅሞች የሚከተለውን ይመስላል አንደኛ እነዚህ የጦር አለቆች በነጻ መሬት ወስደው ቤት በዘረፋ ከሰሩ በኋላም በከተማው ውስጥ በመንግስት እጅ ከሚገኙ ምርጥ ቪላዎች መካከል ተመርጠው በተሰጣቸው ቤቶች ውስጥ በነጻ መኖር ተፈቅዶላቸዋል። ሁለተኛ የውሃ የመብራትና የስልክ ወጪዎችን ሙሉ በሙሉ የሚሸፍነው የወያኔ መንግስት መሆኑም ታውቋል። እነዚህ ሞልቃቃና ቅምጥል የጦር አለቆች በሚኖሩበት ቪላ ውስጥ ብርዱን አልቻልንም በማለት ቤታቸውም ሙሉ በሙሉ በውድ ምንጣፍ ማሸፈናቸው አልበቃ ብሎ ከፍተኛ ኤሌክትሪክ ኃይል ፍጆታ የሚያስፈልጋቸው የኤሌክትሪክ የቤት ማሞቂያ መሳሪያዎች በየክፍሉ አስገጥመዋል። ምንጣፍ ለሚጠርገው የኤሌክትሪክ መጥረጊያና ለኤሌክትሪክ ማሞቂያዎች የሚወጣው ከፍተኛ ወጪ እንዲሁም እንዳሻቸው ለሚያፈሱት ውሃ ኪራይ የሚከፈለው ከደሃው ኢትዮጵያዊ በሚዘረፈው ገንዘብ ነው። ለሞባይልና ለቤት ስልኮቻቸው አገልግሎት የሚከፈለውን ገንዘብ ስንደምረው የትግራይ ጀነራሎቹ በነጻ የሚያገኙት አገልግሎት በብዙ ሺዎች የሚቆጠር ይሆናል። ሶስተኛ የጦር አለቆቹ ራሳቸውና ቤተሰቦቻቸው ከዚህ ማልፎ አባትና እናቶቻቸው ሳይቀሩ እስከ ውጭ ሀገር ድረስ በመሄድ የሚሰጥ ነጻ ህክምና ያገኛሉ። አራተኛ ሁሉም የጦር አለቆች ተጨማሪ መኖሪያና የንግድ ቤቶችን በመቀሌ በባህር ዳር አንዳንዶቹም በአዲስ አበባ ከተማ በድጋሚ መሬት እንዲወስዱና እንዲገነቡ ተፈቅዶላቸዋል። ከዚህም በተጨማሪ በአዲስ አበባ ከተማ በዱከም በናዝሬትና በሌሎች ቦታዎች ለንግድና ለመኖሪያ ቤት የሚሆኑ ቦታዎችን በመውሰድና ይህንን መሬት በቀላሉ ለሚያገኙ ሌሎች ሀገሪቱ ዜጎች በከፍተኛ ዋጋ በመቸብቸብ የሚያገኙት ሀብት ገደብ የሌለው እየሆነ መጥቷል። ታደሰ ወረደ፣ ወዲም ቤቲ፣ ፍሳሐ ኪዳንና ገዛኤ አበራ የተባሉት የጦር አለቆች በዚህ ድርጊት በዋነኝነት ከሚጠቀሱት መሃል ይገኙበታል። አምስተኛ ይህም አልበቃ ብሎ እነዚህ የጦር አለቆች በመከላከያ ሚኒስቴር በተያዘ ከፍተኛ የመስተንግዶ በጀት ተጠቅመው የሚኖሩትን የቅንጦት ኑሮ ለተመለከተ ሀገራችን በምን አይነት የቀንጅቦች እንደተወረረች ለማየት ይቻላል። ለምሳሌ በ1992 ዓመተ ምህረት መከላከያ ሚኒስቴር ለመስተንግዶ ብቻ የመደበው በጀት 280 ሚሊዮን ብር መሆኑ ይታወቃል።